እንዴት ናችሁ? የሰብለና በዛ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምታ ይድረስ ብያለሁ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው አዲስ ቪዲዮአችን መቼም ሊተውሽ የማይችል ወይም ለዘላለም የሚያፈቅርሽ ወንድ ምን አይነት ባህሪያት ታይበታለሽ የሚለው እነግራችኋለሁ። አብራችሁን ቆዩ። ተመልሻለሁ ውድ ተመልካቾቼ። የዛሬው ርዕሰ ጉዳያችን ቀደም ብያስችኋለሁ፣ መቼም የማይተውሽ ወንድ ወይም ደግሞ ለዘላለም የሚያፈቅርሽ ወንድ ምን አይነት ባህሪያት አሉት የሚለውን ለምነግራችሁ። ያው እንደምታውቁት እንግዲህ ሰዎች በተለያየ መንገድ የተለያየ ነገራችንን አይተው ሊቀርቡ ይችላሉ። ሰውነታችን፣ መልካችን ወይም ደግሞ ያለን በዙሪያችን ያለ ነገር የሆነ ነገራችን ስቧቸው ሊመጡ እንደሚችሉ ይታመናል። ምክንያታዊ ናቸው በእርግጥ በአብዛኛው። አንዳንዶቻችን ደግሞ ያለ ምክንያት ሰዎችን ወደን እንመጣለን። ይሁንና ውበት እንደነበረ አይቀጥልም፣ ይታወቃል። ሰውነታችንም ቢሆን በሳይዝም ሊሆን ይችላል በተለያየ መንገድ ወይ ይቀንሳል ወይ በጣም ይጨምርና ከነበረን ማራኪ የሆነ ተክለ ቁመና ወደ አንደኛው ልናጋድል እንችላለን፣ ወይ ወደ ታች ወይ ደግሞ ፊዚካል በመጨመር ከዛ ባለፈው ውበታችን ይቀሳል። ብቻ ብዙ ነገሮች በነበሩበት አይቀጥልም፣ ውበት ይረግፋል እንደሚባለው። ግን በዚህም መሀል በዚህም ህይወት ውስጥ ሆነ ምንም አይነት ነገር የማይለወጥ ባንቺ ላይ ምን አይነት ምልክት ያለው ወንድ ነው? ምን አይነት ወንድ ነው እንደዚህ አይነት ባህሪያት ያሉት? አንቺን መቼምና እስከ መቼም ድረስ ሊወድሽ የሚችለው የሚለውን ነው የምነግራችሁ። የመጀመሪያው የሚሆነው ሁሌም አንቺን በጥንቃቄ የሚሰማሽ አይነት ወንድ ነው። ማለትም ምንም አይነት ነገር ታማክሪዋለሽ፣ ታወሪዋለሽ፣ ሀሳብ ታካፊዋለሽ። በዛ ሰዓት ውስጥ ግን አንቺን ሁሌም በተመስጦ መስማት የሚፈልግ የምታወሪው ነገር በተረጋጋ መንፈስ የሚሰማሽ ወንድ፣ ስታወሪ ርዕስ የማያስቀይር ወይም ደግሞ ሀሳብሽን የማያስቀይር ወይም ስለ ራሱ ብቻ የማያወራ ማለት ነው። በሌላ መንገድ ስታወሪ አንቺን እርግጥ ብሎ ደስ ብሎት የሚሰማሽ አይነት ወንድ። እንደዚህ አይነት ወንድ ብዙ ጊዜ በጣም የሚወድሽ እና ሁሌም ሊተውሽ የማይፈልግ አይነት ወንድ ነው። የሚሰማሽ ስንል እንግዲህ ብዙ ነገሮችን ማንሳት ትችያለሽ። ምክርሽን ይቀበላል፣ ሀሳብ ይሰጥሻል። ከዛ ባለፈ ደግሞ የምታወሪውን ነገር የተለያዩ ቃላት ኑሮ እየተጠቀመ ያግዝሻል ሀሳብሽ እንድትገልጭ። ከዛ ባለፈ ደግሞ ስታወሪው ስታማክሪው ነገሮች በጥሩ ሁኔታ እንድታይ በትክክለኛው መንገድ እንድትወስኝም ሀሳብን ሼር በማድረግ የሚያግዝሽ አይነት ሰው ነው ማለት ነው። ይህን ለማድረግ መጀመሪያ መስማት መቻል አለበት እና በደንብ የሚሰማሽ ስታወሪ የሚመሰጥ እና የሚሰማሽ አይነት ሰው፣ ሁሌም ስትነግሪው የሚሰማሽ ሰው መቼም ሊተውሽ የማይፈልግ እና ለዘላለም የሚያፈቅርሽ አይነት ወንድ ባህሪ ነው ይላል ማለት ነው። በሁለተኛ ደረጃ የምንመለከተው ደግሞ ለዘላለም የሚወድሽ ወይም መቼም ሊተውሽ የማይችል ወንድ የምታይበት ምልክት በህይወትሽ ውስጥ በምንም መንገድ እንቅፋት ሊሆንብሽ አይፈልግም። በምንም መንገድ ምን ማለት ነው? የተለያዩ እቅዶች፣ የተለያዩ አላማዎች ይኖሩሻል። የተለያዩ እየሄድሽባቸው ያሉ መስመሮች ይኖሩሻል። ይሄ ሰው እነዛን ነገሮች እንድታቆሚ ወይም ደግሞ በነዛ መስመሮች ላይ ጉዞች እንዲደናቀፍ የማይፈልግ ሰው ነው። ነፃ የሚለቅሽ አይነት ሰው ነው ማለት ነው። ያ ማለት እንግዲህ ስትወዱ ብዙ ጊዜ ሰው የምትወዱት ከነ ፍላጎቱ በዙሪያው ካሉ ነገሮች ስለሆነ ወይም በሌላ መንገድ እሱ ሲደሰት ማየት ነው የእናንተ ደስታ ነው። ምንም ነገር እንዲያ እንድትከለክሉት እንቅፋት እንድትሆኑበት አትፈልጉም። ነፃ ትለቁታላችሁ። ያ ሰው የፈለገውን እያደረገ ያ ስንል ጤነኛ የሆነውን ነገር ማለት ነው። በሌላ መንገድ እንዳታዩት ከስራ ከዓላማ ከፍላጎት የሚፈልገውን ነገር ከማድረግ አንፃር ነፃ ለቃችሁት የሚደሰት ሲሆን ትወዱታላችሁ ማለት ነው። ስለዚህ ይሄ ሰው ምን ያደርግሻል? ነፃ ይለቅሻል። የፈለግሽውን ነገር እንድታደርጊ ያሰብሻቸው ነገሮች ለማሳካት የምትሮጭበት መንገድን በማጽዳት እንዲሆን ይተባበርሻል። ጭምር ጭራሽ እንቅፋት የሚሆንብሽ አይደለም። ስለዚህ ነፃ ለቆሽ አንቺ የፈለግሽው እንድታሳኪ ደስተኛ እንድትሆን የሚፈልግ አይነት ሰው ሲሆን መቼም ሊተውሽ የማይፈልግ ወይም የሚያፈቅርሽ ለዘላለም የሚያፈቅርሽ አይነት ወንድ ባህሪ ነው ማለት ነው። በሶስተኛ ደረጃ የምንመለከተው ደግሞ መቼም የማይተውሽ ወይም ለዘላለም የሚያፈቅርሽ አይነት ወንድ ባህሪ ቅድም ካነሳ ነው ነፃ ከመልቀቅም ባሻገር ደግሞ የምትጠይውን ነገር እንድታደርጊ አይጋብዝሽ ወይም አይገፋፋሽም። የማትፈልጊውን ነገር እንድታደርጊ ምንም አይነት ጫና አያደርግብሽም ወይም ደግሞ ሕግ አያወጣብሽም አያስገድድሽም ማለት ነው። ስለዚህ የምትጠይውን ነገር አብሮ ጠልቶ እንዳታደርጊ የሚተባበርሽ ይህንን እንድታደርጊ የማይፈልግ አይነት ወንድ ይሆናል ማለት ነው። ስለዚህ የምታያቸውን ነገሮች ከአንቺ በፊት ቀድሞ እያስታወሰ ምንም ነገር እንዳታደርግ እነዛን ነገሮች የሚረዳሽ አይነት ወንድ ከሆነ ለዘላለም የሚያፈቅርሽ አይነት ወንድ ነው ማለት ነው። በአራተኛ ደረጃ የምንመለከተው ደግሞ መቼም የማይተውሽ ወይም ለዘላለም የሚያፈቅርሽ አይነት ወንድ ባህሪ የምንመለከተው ብቻሽን ሊተውሽ አይፈልግም። ስለ አንቺ በጣም ይጨነቃል።
የሚጨነቅ አይነት ሰው ነው። እነዚህ ነገሮች በብዙ መንገድ መግለጽ ትችላላችሁ። የማይጨነቅላችሁ ሰው ላይኖር ይችላል። አይጨነቅልኝም ከላይ ያስብልኝም የምትሏቸው ሀሳቦች ሊኖሩ ይችላሉ። ግን ይሄ ስለ አንቺ ሁሌም የሚጨነቅ በትንሹ ነገር ይህንን ልትታዘቢ የምትችይበት አይነት ሰው ከሆነ፣ ለምሳሌ ብርድ በሆነ ሰዓት ተኝተሽ ባለሽበት ሰዓት ተነስቶ ምግብ አብስሎ ወይም ተነስተሽ እንድትበይ ወይም ደግሞ አስቦ ብርድ ጋር በተያያዘ ችግር እንዳይደርስብሽ ከፍተኛ እንቅስቃሴ ሲያደርግ ስትመለከችው፣ በደከመች ሰዓት ያንቺ የሆኑ ስራዎችን ለመስራት ሲንቀሳቀስ ያለማንም ጠቋሚነት ማለት ነው፣ በራሱ ፈቃድ እንደዚ አይነት ነገሮችን የምታይበት ሰው ስለ አንቺ የሚጨነቅ አይነት ሰው ከሆነ፣ እሱ የደበረው ነገር አንቺ እንድታደርግ የማይፈልግ አይነት ሰው ከሆነ፣ በጣም የሚወድ ሰው ነው። ሁሌም አብሮሽ ሊኖር የሚፈልግ ሰው ነው ማለት ነው። ምናልባት ወጥ መስራት አንዳንዴ ወይም ምግብ ማቅረብ ለሴት ልጅ በብዙ መንገድ ብዙ ሰዎች ይተረጉሙታል። ወጣም ወረደም ግን በቤት ውስጥ ያሉ ባልና ሚስት ወይም ፍቅረኛሞች ነገሮችን አምሳ አምሳ ኃላፊነት የመውሰድ ግዴታ እንዳለባቸው ይታወቃል። ስትዋደዱ እንደዛ ነው። ይህንን ቀድሞ ነገሮችን ላንቺ የሚያስብ ላንቺ የሚያመቻች አይነት ሰው ይሆናል ማለት ነው። ብዙ ጊዜ እናንተ ሊሆን ይችላል ቁርስ የግድ ያስፈልገዋል ብርድ እንዳይመጣው ምናምን የሚሉ ሴቶች እንዳሉ፣ በተቃራኒ እየተራመደ በሀሳብ እየቀደመሽ ላንቺ የሚያስብልሽ አይነት ወንድ ከሆነ ይሄ ሰው መቼም ሊተውሽ የማይፈልግ ሰው ነው ማለት ነው። በአምስተኛ ደረጃ የምንመለከተው ደግሞ መቼም ሊተውሽ የማይፈልግ ወይም ለዘላለም የሚያፈቅርሽ አይነት ወንድ ባህሪያት ከምንመለከትበት አምስተኛው ሁሌም በጣም እንደሚወድሽ ምን ያህል እንደሚያፈቅርሽ እያስታውስሽ በቃላት ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በቴክስት ሊሆን ይችላል፣ በተለያየ መንገድ ግን ባገኘው አጋጣሚ ሁሌም ምን ያህል እንደሚወድሽ የሚነግርሽ በየደቂቃው እሱ ነገር የሚያስታውስሽ አይነት ሰው ነው። የሆነ ነገሮችን ሰርተሽ የሆነ ነገርን አብረሽ ስታሳልፊ ወይም የሆነ በሆነ አጋጣሚ ስትገናኙ እነዚህ ነገሮች ሰዓት ላይ ሁሌም እንደሚወድሽ ያስታውስሻል። እነዚህ ነገሮች መናገር የሚቀድመው አይነት ሰው ሲሆን ይሄ ሰው ሁሌም ይወድሻል፣ ሁሌም አብሮሽ ሊኖር ይፈልጋል፣ ለዘላለም ሊያጣሽ የማይፈልግ ሰው ነው ማለት ነው። በተለይ ደግሞ በተለያየ ቦታ ላይ ሆኖ ስለ አንቺ እያሰበ ስለመሆኑ ይነግርሻል፣ እንደሚወድሽ ይነግርሻል፣ ወይም አፈቅርሻል፣ ወይም ደግሞ አሁን ከአንቺ ጋር መሆን እያልኩ ሳስብ ነበር፣ እስከምመጣ ቸኩዬ ነበር። ኤቭሪቲንግ ሁሉ ነገሮች ፍቅሩን የሚገልጹ እና አንቺን ምን ያህል እንደሚወድሽ የሚያስታውሱ ይሆናሉ ማለት ነው። በስድስተኛ ደረጃ የምንመለከተው መቼም ሊተውሽ የማይችል ወይም ለዘላለም የሚያፈቅርሽ አይነት ወንድ ከምንላቸው ሰዎች መካከል የሚታየው ስድስተኛው ባህሪ የሚሆነው በሰዎች ፊት ፍቅሩ መግለጽ የማይፈራ ወይም የማይደብረው አይነት ሰው ነው ማለት ነው። እነዚህ ነገሮች ለማድረግ አያፍርም፣ አይፈራም። በሰው ፊት ፍቅርን ይገልጽልሻል። ምናልባት በእጅ ኮንታክት ፊዚካል ኮንታክት ሊሆን ይችላል፣ በማቀፍ በመነካካት በመሳብ ሊሆን ይችላል። ሁሉንም ነገር በየትኛውም አይነት አጋጣሚ ሰዎች ጋር ሆነም አልሆነም አንቺን ለመሳብ የአንቺን ፍቅር ስለ አንቺ ያለው ፍቅር ለመግለጽ ሰዎች ኖሩ አልኖሩ ምንም አይነት ኬር የማይሰጠው ሁሌም አንቺን ብቻ የሚያስበው እና በሚያደርጋቸው ነገሮች ከአንቺ ጋር ሆኖ በሚያደርጋቸው ነገሮች በሙሉ ደስተኛ መሆን የሚሰማው ሰው ይሄ ሰው ሁሌም ሊተውሽ የማይፈልግ ሰው ነው። በሰባተኛ ደረጃ የምንመለከተው ሌላው መቼም የማይተውሽ ወይም ለዘላለም የሚያፈቅርሽ አይነት ወንድ ባህሪ የሚሆነው ሁሌም አንቺን ለመርዳት ከጎንሽ ታገኛለሽ። በየትኛውም አጋጣሚ ቅድምም አንስተነዋል፣ ከጎንሽ አንቺን ለመርዳት ብዙ ነገሮችን ሲያደርግ ብዙ ነገሮችን ሲያመቻች ታየዋለሽ። በምንም አይነት መንገድ አንቺ የጀመርሻቸው ነገሮች ላይ እሱም አሻራውን ማሳረፍ የሚፈልግ ሊደግፍሽ የሚፈልግ ሊያግዝሽ የሚፈልግ አብሮሽ ሆኖ ሊያግዝሽ የሚፈልግ አይነት ሰው መቼም አንቺ ስትደክሚ ወይም ደግሞ አቅም ስታጭ ረዳት ስትፈልጊ ማየት የማይፈልግ አይነት ሰው ሆኖ ታገኛለሽ። ሁሌም ከጎንሽ ነው። ነገሮች ከብደውሽ ወይም ጨንቆሽ ዞር ባልሽ ቁጥር እሱ አጠገብሽ እንደሆነ የሚሰማሽ አይነት ሰው ከሆነ ይህ ሰው ሁሌም አብሮሽ ሊሆን የሚፈልግ ለዘላለም የሚያፈቅርሽ አይነት ሰው ነው ማለት ነው። በመጨረሻና በስምንተኛ ደረጃ የምናነሳው መቼም ሊተውሽ የማይፈልግ ወይም ለዘላለም የሚያፈቅርሽ አይነት ወንድ ባህሪያት የሚሆነው ማንነትሽን ይወዳል። ይሄ በጣም ትልቁ መገለጫ ነው። በተለይ ደግሞ ማንነትሽን ይወዳል ስንል አንቺና አንቺን በአንቺነትሽ ብቻ የሚወድ ከዚህ በፊት በነበሩሽ ነገሮች አሁን ባሉሽ ወይም ወደፊት ሊኖሩሽ በሚችሉ በምንም ነገር ማትገጫቸው አንቺ በመሆንሽ ብቻ ማንነትሽን የሚወድ ነው። አንቺነትሽ ደግሞ እንዲቀየርበት የማይፈልግ አይነት ሰው ነው። እንደዚህ አይነት ሰው ከሆነ የነበረሽን ሲያገኝሽ የነበረሽን ማንነት አንቺ በመሆንሽ ብቻ የሚወድሽ አይነት ሰው
ማንነትሽን የሚያከብር ነው የሚወድ አይነት ሰው ከሆነ ይህ ሰው ለዘላለም አብሮሽ ሊኖር የሚፈልግ ሰው ነው ማለት ነው። ስለዚህ ሰብለና በዛ ዩቲዩብ ቻናል ቤተሰቦች እንደዚህ አይነት ፍቅርን ተመኝቼላችኋለሁ ለዛሬ በዚሁ አጋጣሚ ማለት ነው። ይህንን መረጃ ለእናንተ አደረስኩ። ሀሳብ ካላችሁ በኮመንት ጻፉልኝ። ምናልባት የሚነሱ ነገሮች የምትፈልጓቸው ነገሮች ካሉ እንደዛው። ከዛ ባለፈ ግን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አዲስ ተመልካቾች ካላችሁ ደግሞ የሰብስክራይብ በማድረግ እና የደወል ምልክቷን በመጫን የምንሰራቸውን ቪዲዮዎች በየቀኑ ማግኘት ትችላላችሁ። ቻናላችን ላይ ገብታችሁ ከዚህ በፊት የሰራናቸውን ቻናሎች ቪዲዮዎች መጎብኘት ትችላላችሁ ማለት ነው። አመሰግናለሁ። መልካም ጊዜ።